አንዳንድ ሰዎች ደግሞ እንደዚህ በመንናገርበት ጊዜ የቤተ ክርስቲያን ሰው ፖለቲካ ውስጥ ምን አገባው ይላሉ። የፖለቲካ አትርጉም የገባቸው አይመስለኝም። በርግጥ ላይገባቸው ይችላል። ምክንያቱም ፖለቲካ ስሙ ጠፍቶ በውስጡ ሌላ ነገር እየተሰራበት ስላለ ነው የሚፈሩት። ፖለቲካ ምንድነው? ሰፊ ትርጉሙ ዜጋ ማለት ነው አይደለም እንዴ? ፖለቲኮስ የግዕዝ ቋንቋ ነው። ዜጋ ሲቲዝን ማለት ነው። ኢትዮጵያዊ ነኝ አይደለሁም ማለት አልችልም። በጠባብ ትርጉሙ ደግሞ ጥበብ ነው ፖለቲካ። የሀገራችን የግዕዝና የአማርኛ ዲክሽነሪዎችም ፖለቲካ የሚለውን ስነ መንግስት ብለው ተርጉመውታል። ስነ መንግስት ስን ማለት ምን ማለት ነው? የተወደደ የጠራ ጠፍ ያለ ነውር እንከን የሌለበት ማለት ነው። ስን ማለት መንግስት ህዝብ ወይም ስልጣን በህዝብ ያስተዳድሩኛል ወደ እድገት ይወስዱኛል ተብለው የተመረጡ ሰዎች ማለት ስብስብ ማለት ነው መንግስት ማለት። ስለዚህ ስነ መንግስት ባንድ ላይ ፖለቲካ ስነ መንግስት ተብሎ ከተተረጎመ ፖለቲካ የሚፈራ ነገር አይደለም። ስርዓት ከየትኛው ውስጥ ነው የምትመደቡት? ቲወክራሲንና ዲሞክራሲን ተዋቸው፣ እነሱ የማይታሰቡ ናቸው። ነገር ግን ደካማ ጎንም በጎ ጎንም ካላቸው ስርዓቶች ከኣናርኪ ከሞናርኪ ከቶታሊተሪያን የትኛው ውስጥ ነው የምትመደቡት? አሁን ያን በኢትዮጵያ ያለውን ስርዓት ዲሞክራሲ ፌስ ሪጅም እንበለው ብያቸው ነበር። የዲሞክራሲ ገጽታ ያለው አሸባሪ ስርዓት በመጽሐፈ መክብብ ምዕራፍ 10 ቁጥር 16 ላይ ኦ ሀገር አለለኪ ኦ ሀገር እንተ ንጉስኪ ወሬዛ ወመኳንንትኪ ለይበልኡ በነግ ተፈስህ ብፅዕት ሀገር እንተ ንጉስኪ ወልደ አጋዚ ወመኳንንትኪ ለይበልኡ ለጊዜ ለኃይል ወይታፈሩ ለሐሳር። ምን ማለት ነው? መሪዎችሽ ሳይፈርዱ ሳይተቹ የህዝቡን ችግር ሳይመለከቱ በጧት ሆዳቸው እስኪሞላ ድረስ የሚበሉ አንቺ ሀገር ወዮልሽ። መሪዎችሽ ለቅንጦት ለጥጋብ ሳይሆን ለቁመተ ስጋ ያህል የሚመገቡ ለስካር ሳይሆን ለጥም ብቻ በመጠን የሚጠጡ ጠጥተውም የሚያመሰግኑ
የሆኑ አንቺ ሀገር ብፅዕት ንእድ ክብርት ነሽ ወይታፈሩ በእከይ ክፉ ስራ ሰርተው በክፉ ስራቸው አያፍሩምና እና በሀገራችን ላይ ያለ ሁኔታ የትኞቹ ናቸው ያሉት? ያልደረሱአሉና እኛ ስለደረስን እንኳን አደረሳችሁ እንባባላለን። በተለይ በመጥናችን እንኳን አመት ቆይቶ አዲስ አመት አከብራለሁ ማለት ቀርቶ ለአንድ ቀንም ጧት ወጥቶ ማታ በሰላም ለመመለስም በስጋት የታጠረና የተከበበ እንቅስቃሴ ያለበት ሁኔታ ነው የምናየው። በመጽሐፈ መክብብ ምዕራፍ 10 ቁጥር 16 ላይ ኦ ሀገር አለለኪ ኦ ሀገር እንተ ነጉስኪ ወሬዛ ወመኳንንትኪ እለይበልኡ በነግ ተፋስህ ብፅዕት ሀገር እንተ ነጉስኪ ወልደ አጋዚ ወመኳንንትኪ እለይበልኡ ለጊዜ ለኃይል ወይታፈሩ ለሐሳር። ምን ማለት ነው? መሪዎችሽ ሳይፈርዱ ሳይተቹ የህዝቡን ችግር ሳይመለከቱ በጧት ሆዳቸው እስኪሞላ ድረስ የሚበሉ አንቺ ሀገር ወዮልሽ። መሪዎችሽ አስተዳዳሪዎችሽ የመበለቲቱን ችግር ተመልክተው ሳይፈርዱላት የደሃደጉንም አቤቱታ ተቀብለው ሳይፈርዱለትና ረፍት ሳይሰጡት ፍትህ ሳያገኝ እነዚህ በሀገሪቱ ያሉትን ችግረኞች ችላ በማለት ወዳቸውን ሞልተው ወደ ፍርድ ቤት የሚገቡ አጥተው በፍርድ ወንበር ላይ የሚቀመጡ መሪዎች ያሉሽ ሀገር አንቺ ሀገር ወዮልሽ። ወዮታ ምንድነው? አንቺ ሀገር ወዮልሽ። ወዮታ የከፋ ቋንቋ ነው። መሪዎችሽ ለቅንጦት ለጥጋብ ሳይሆን ለቁመተ ስጋ ያህል የሚመገቡ ለስካር ሳይሆን ለጥም ብቻ በመጠን የሚጠጡ ጠጥተውም የሚያመሰግኑ የሆኑ አንቺ ሀገር ብፅዕት ንእድ ክብርት ነሽ ወይታፈሩ በእከይ ክፉ ስራ ሰርተው በክፉ ስራቸው አያፍሩምና እና በሀገራችን ላይ ያለ ሁኔታ የትኞቹ ናቸው ያሉት? የሀገራችን መሪዎች ምን ይመስላሉ? ብፅዕት የሚያሰኙናት ኢትዮጵያን ብፅዕት ሀገር አንቺ ሀገር መሪዎችሽ ፈርደው ተችተው ድሃን ነፃ አውጥተው ግፈኛን ቀጥተው ለመኖር ያህል የሚመገቡ ያለመጠ የማይጠጡ ከስካር የራቁ መሪዎች ያሉሽ ሀገር
ብፅዕት አንቲ ደስ ይበልሽ እና ወዮልሽ የተባለችው ሀገር ሆናለች ሀገራችን ኢትዮጵያ። አንቺ ሀገር ወዮልሽ። አንድ የፓርላማ አባል ላንድ ሚዲያ ሲናገሩ ጥቂት ውስኪ ጠጪዎችን አፍርተናል አሉ። የሚገርም ነው ቋንቋቸው ይሄ ነበር። ጥቂት ውስኪ ጠጪዎችን አፍርተናል። ታዲያ በሀገራችን ዋይታ የበዛበት ምክንያት እነዚህ ስለሆኑ ነው። ለመሆኑ እስቲ በደንብ እንነጋገርበት። በኢትዮጵያ ያለውን ስርዓት ከየትኛው ውስጥ ነው የምትመድቡት? ቲወክራሲንና ዲሞክራሲን ተዋቸው፣ እነሱ የማይታሰቡ ናቸው። ነገር ግን ደካማ ጎንም በጎ ጎንም ካላቸው ስርዓቶች ከአናርኪ ከሞናርኪ ከቶታሊተሪያን የትኛው ውስጥ ነው የምትመድቡት? አሁን ያን በኢትዮጵያ ያለውን ስርዓት አናርኪ ነው ቶታሊተሪያን አናርኪ ነው። አናርኪ ስርዓት የለም። አናርኪ ምናልባት ሰሞኑን የተፈጠረው ሁኔታ አናርኪ ሊባል ይችላል። ነገር ግን አናርኪ የለም፣ መንግስት አለ፣ ህግ አለ እያሉ ነው ያሉት ሰዎች። በጣም አስቸጋሪ ነው። ከየትኛው ወይ አዲስ ስም ካልሰጠነው በአለም ላይ እስካሁን ድረስ ዓለም ከተፈጠረ እስካሁን ድረስ ያልተከሰተ አዲስ ስርዓት ብለን ስም ካልሰጠነው በቀር ሞናርኪም አይደለም። ምክንያቱም ሞናርኪ የራሱ የሆነ ጥሩ ጎን አለው። አናርኪም ስር ያልሰደደና ስር ለመስደድ ተፍጨርጭሮ ያልተሳካለት የሞተ ስርዓት ነው። ቶታሊተሪያንም አምባገነን ነው፣ ገዳይ ነው፣ ህዝቡንም በማንኛውም ውሳኔ የማያሳትፍ የሃይማኖት የትምህርት ተቋማትን ሁሉ የራሱ አላማ ማስፈጸሚያ አድርጎ ለመቅረጽ የሚሞክር መጥፎ ስርዓት ነው። ነገር ግን በጣም ጥሩ ጎን አለው። ይኸው ለሀገር አንድነት በአለም ደረጃ ማለት ነው። ሁላችሁ እዚህ ያላችሁ ምሁራን ናችሁ፣ ታውቁታላችሁ። መጥፎ የተባለው እንግዲህ ቶታሊተሪያን የተባለው ስርዓት ነው። ቶታሊተሪያን የተባለው ስርዓት እንኳን የሀገር ፍቅር አለው፣ ለሀገር አንድነት የሚበጅ ነው። በኢትዮጵያ ሳይሆን በአለም ደረጃ እንደ ስርዓት ማለት ነው። ስለዚህ አሁን ያለውን ስርዓት ከምንድን ነው የምትመድቡት? ለሀገር አንድነት ይበጃልና ይሄ ጥሩ ጎን አለውና ከቶታሊተሪያን ውስጥ ለመድበው እንዳትሉ እስከ መገንጠል ብሎ ህግ ያወጣና ኢትዮጵያውያን እርስ በርሳቸው የሚያባላ የሚያጋድል ኢትዮጵያን እየቆረሰ እየበጣጠሰ የሚሸጥ የሚቸበችብ በርካሽ ለምንም እንደው ጥሩ ጎን ፈልገን የማናገኝለት ስርዓት ነው ያለው። እና እግዚአብሔርን የስልጣን ምንጭ አድርጎ የማይቀበል እነሱ እንደሚሉት የአልባንያ ኮሙኒስት ተከታዮች ነን ይላሉ። ነገር ግን ኮሙኒዝም ስግብግብ ነው ወይ እንደዚህ በሀገራችን እንዳለ? የነ ጆሴፍ ስታሊን የነ ሌኒን የነ ማኦ መምህር ማርክስ ምንድን ነው የሚለው? ስግብግብ ያበደ ካፒታሊስት ነው። ካፒታሊስት ደግሞ ጤነኛ ስግብግብ ነው ነው የሚለው። በሀገራችን ያለው ስግብግብነት ከኮሙኒስት ጋር አይሄድም። በምዕራብ፣ በምስራቅ፣ በሰሜን፣ በደቡብ 80% መሬቱን የተቆጣጠሩት የሚያርሱት ስልጣን ላይ ያሉ ሰዎች ናቸው፣ ኮሙኒስት አይደሉም። በጣም ስግብግቦች ናቸው። ኮሙኒዝም ስግብግብ አይደለም። እና ምን እንበላቸው ነው? እናንተው መልሱት። እዚያው ከምንም ስርዓት ውስጥ በአንድ ስብሰባ ላይ ደቡብ አፍሪካ በተካሄደ ስብሰባ ላይ ለዶክተር ማሞ ሙጨነ ፕሮፌሰር ሚንጋ ያሉበት ስብሰባ ተካፍዬ ነበር። እና
በዚያ ላይ ቸርች ኤንድ ስቴት በሚል ትንሽ ዝግጅት ተዘጋጅተ ከራበ ብለውኝ ቀርቤ በዚያን ጊዜ በዚህ ጉዳይ በዚህ ዙሪያ በመዳሰስበት ጊዜ ከየትኛው ውስጥ እንደምከተው ቦታ ጣውለት ይሄን ሰዓት አሁን በኢትዮጵያ ያለው እና ተስማሙ እንደሆነ ቴሮሪዝም ዊዝ ኤዲሞክራሲ ፌስ ሪጅም እንበለው ብያቸው ነበር። የዲሞክራሲ ገጽታ ያለው አሸባሪ ስርዓት ወይም ሌላ አውጡለት እናንተ። ስለዚህ አገራችንን የገጠማት ችግር ቀላል አይደለም። ቀድም እህታችን የኮሚኒቲ ሊቀመንበር ለዚህ ቅድሚያ ሰጣችሁ ብዙ ጉዳይ ያለባችሁ ለዚህ ቅድሚያ ሰጣችሁ ስለመምጣታችሁ አመሰግናለሁ ሲሉ ነበር። ቅድሚያ ከዚህ የበለጠ ቅድሚያ የሚሰጠው ጉዳይ አለ ወይ? ኢትዮጵያ በእንደዚህ አይነት ጭንቅ ውስጥ ሆና ኢትዮጵያውያን በስግብግቦች በካሃዶች እግዚአብሔርን በማያፍሩ ሰውን በማይፈሩ ሰውን በማያፍሩ እየታመሰች እየተተራመሰች ህዝብ ያለቀ ወገር በየሜዳው ደሙ እየፈሰሰ እናቶች ከልጃቸው አስከሬ ላይ ቁጭ ላይ ተብለው እየተደበደቡ ከዚህ የበለጠ ቅድሚያ የሚሰጠው ጉዳይ ነበርና ነው ማንስ መጥቶ ነው ምስጋና የሚገባው? እውነቱ ለዚህ ምስጋና ይገባል። ከቅድሚያዎች ሁሉ የበለጠ ቅድሚያ የሚሰጠው ጉዳይ ነበር። ነገር ግን በኢትዮጵያ ያለውን ችግር ትውልዱ ተረድቶታል ይባላል እንጂ አልገባውም፣ ገና አልተረዳውም። ኢትዮጵያ ያለችበትን መቀመቃ ትውልዱ አልተረዳም ባይነኝ። ቢረዳማ ኑሮ እዚህ መጥቶ ያ የሚፈሰው ደም በታየው ነበር። አስፋልት ላይ በየጫካው አሞራ የሚበጣጠሰው ምስጥ ትል የወረረው የወገኑ ስጋ በክብር ሳይቀበር በታየው ነበርና መጥቶ እዚህ ከነዚያ ወገኖች ጋራ ባዘነ በተከዘ ነበር። እንግዲህ አንዳንድ ሰዎች ደግሞ እንደዚህ በመናገርበት ጊዜ የቤተ ክርስቲያን ሰው ፖለቲካ ውስጥ ምን አገባው ይላሉ። የፖለቲካ ትርጉም የገባቸው አይመስለኝም። በርግጥ ላይገባቸው ይችላል፣ ምክንያቱም ፖለቲካ ስሙ ጠፍቶ በውስጡ ሌላ ነገር እየተሰራበት ስላለ ነው የሚፈሩት። ፖለቲካ ምንድነው? ሰፊ ትርጉሙ ዜጋ ማለት ነው አይደለም እንዴ? ፖለቲኮስ የግዕዝ ቋንቋ ነው። ዜጋ ሲቲዝን ማለት ነው። ኢትዮጵያዊ ነኝ አይደለም ማለት አልችልም። በጠባብ ትርጉሙ ደግሞ ጥበብ ነው ፖለቲካ። የሀገራችን የግዕዝና የአማርኛ ዲክሽነሪዎችም ፖለቲካ የሚለውን ስነ መንግስት ብለው ተርጉመውታል። ስነ መንግስት ስን ማለት ምን ማለት ነው? የተወደደ የጠራ ጠፍ ያለ ነውር እንከን የሌለበት ማለት ነው። ስን ማለት መንግስት ህዝብ ወይም ስልጣን በህዝብ ያስተዳድሩኛል ወደ እድገት ይወስዱኛል ተብለው የተመረጡ ሰዎች ማለት ስብስብ ማለት ነው መንግስት ማለት። ስለዚህ ስነ መንግስት ባንድ ላይ ፖለቲካ ስነ መንግስት ተብሎ ከተተረጎመ ፖለቲካ የሚፈራ ነገር አይደለም፣ የሚራቅም የሚሸፉት ነገር አይደለም። ስነ መንግስት ነው ተብሎ የተተረጎመው። የተወደደ መንግስት፣ ጥራት ያለው መንግስት፣ ኮራፕሽን የሌለበት መንግስት፣ ለህዝብ የቆመ መንግስት፣ ጠፍታ እንከን የሌለበት ከነውር የራቀ መንግስት ማለት ነው። እንግዲህ ፖለቲካ ማለት ወደ ገዛችንም ወደ አማርኛችንም ሲተረጎም ይሄ ከሆነ ፖለቲከኞች ሆኖ ቄሶቹ እየተባለ ለምን እንነቀፋለን? በአንድ በኩል ዜጋ ማለት ነው ትርጉሙ፣ በሰፊ ትርጉሙ ጠባብና ሰፊ ትርጉም አለው። ፖለቲካ ሲቲዝን ወይም ዜጋ ማለት ነው። አዎ ፖል በዚህ አጣጫ ፖለቲከኛ ሆኖ ብንባል ምን ቅራ አይለንም፣ ዜጎች ነን ኢትዮጵያውያን። በጠባብ ትርጉሙ ደግሞ ጥበብ ነው። ምን አይነት ጥበብ? የተለያየ ሃይማኖት፣ የተለያየ ባህል፣ የተለያየ ቋንቋ ያላቸውን የተለያየ ሃይማኖት ያላቸውን የአንዲት ሀገር ዜጎች አስተባብሮ ለጋራ እድገት ለጋራ ልማት የሚያስገድ የሚያነሳሳ ጥበብ ይሄ ነው። እንግዲህ ሁሉም ይሄስ ከሆነ ድረስ በእንዲህ አይነት መድረክ ላይ ቆመን ስለ ሀገራችን ስለ ወገናችን በመንጮህና በመናገርበት ጊዜ ይሄንን ይያሉ ወደኋላ እንድንል የሚያደርጉበትና የኛን ከእንዲህ አይነት ህዝባችን መካከል ገብተን ያለውን ችግር ከእግዚአብሔር ፈቃድ አንጻር
ከቤተ ክርስቲያን አቋም አንጻር እንዳንገልጽ እንድንሸሽ እና ምናምንቶች የፈለጋቸውን በህዝብ ላይ ማድረግ እንዲችሉ ያለ ገሳጭ ማንንም ሳይገስጻቸው የፈለጉትን ማድረግ እንዲችሉ ብዙ ይቃወሙናል። ነገር ግን መጽሐፍ ቅዱስ ቅድም ነገርኳቸው መጽሐፈ መክብብ ስለ መሪዎች ተናገረ። ስለ ጥሩ መሪዎች ያላት ሀገር ምን እንደምትመስል የማይሰክሩ ጉቦ የማይቀበሉ እውነተኛ ፍርድ የሚፈርዱ ፈራጆች ያሉባት ሀገር ደስ ይበልሽ እንደተባለች፣ ነገር ግን ጉቦኞች፣ ስግብግቦች፣ ሰካራሞች መሪዎች አሉሽ ሀገር አንቺ ሀገር ወዮታ ይበዛብሻል። አባቶች አለቅሱብሻል፣ እናቶች ያነቡብሻል፣ ወጣቶች ይታረዱብሻል። መጽሐፍ ቅዱስ ፖለቲከኛ ሆነ ማለት ነው ይሄን ሲናገር ታዲያ? ይሄንን ካልኩኝ ይሄን ከተቆምኳችሁ ይበቃኛል። ስርዓቱ ወደ በአለም ላይ የሌለ ከየትኛውም ስርዓት ውስጥ ልንመድበው የማይችለው የከፋ ስርዓት ነው። ይሄንን ተረዱ። አልተረዳም ሰው። ወደሚበጀን ነገር ስመለስ፣ ወደ መፍትሄው ስመለስ አሁንም በዚሁ ይሄንን የሚናገረው ግን ማን መሰላችሁ? ከዛሬ 3011 አመት በፊት የእስራኤል ንጉስ የነበረ ሰሎሞን ነው ይሄንን የሚናገረው። ስለ መሪዎች እንዲያድጎና ጥሩ መሪዎች ስላሏት ሀገርና ጥሩ መሪዎች ስለሌሏት ሀገር የሚናገረው የዛሬ 3011 አመት አካባቢ የእስራኤል ንጉስ የነበረ ሰሎሞን። አሁንም የሚበጀውን ነገር ሲነግረ ምን ይላል? እንደዚህ አይነት እክል፣ እንዲህ አይነት መከራ፣ እንዲህ አይነት ፈተና ለገጠመው ህዝብ መድኃኒቱን ይናገራል። በሶስት የተገመደ ፈጥሮ አይበጠስም። አንድ ከመሆን ሁለት መሆን ይሻላል፣ አንዱ ቢወድቅ ሁለተኛው ያነሳዋልና። አንድ ከመሆን ደግሞ ሶስት መሆን የበለጠ ነው፣ አራት መሆን የበለጠ ነው። በሶስት የተገመደ ገመድ በአራት በአምስት የተገመደ ገመድ ፈጥሞ አይቆረጥምና ይላል። ስለዚህ አንድነት ነው መድኃኒቱ ነው። በአንድነት ገመድ መተሳሰር መቻል አለብን። መዳን ከፈለግ መፍትሄው በእጃችን ነው ያለ። ማድረግ ከፈለግ መዳን ኢትዮጵያን ማዳን ባለርስት በውጭ ሀገር የተበተነው ህዝብ ሁሉ ባለርስት እንዲሆን ከፈለግን መፍትሄው በእጃችን ነው ያለ። ለእግዚአብሔር ዝም ብለን እጃችን አጣጥፈን እግዚአብሔር እሱ አንድ ነገር ያድርግ እንጂ የሚለው በጣም የሚያስማማ ነገር አይደለም። መፍትሄውን ሰጥተን እንቢ አልን ምን ያርግ እግዚአብሔር? አንድ ሁኑ አለኮ። በግልጽ በማያሻማ ቋንቋ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ላስቀምጥላችሁ። ስለ መንግስትና ስለ ሀገር ቃል በቃል መጽሐፍ ቅዱስን ይዤ የመጣሁኝ መድረካችሁ ስላልተመቸኝ ነው እንጂ እኔ በአፌ ከምናገረው ሳነበው ከመጽሐፉ ላይ ይገባችሁ እንደሆነ ብዬ ነበረ መጽሐፍ ይዤ የመጣሁ። ግን በቃሌም ልነግራችሁ እችላለሁ፣ እንዲሁ ከመጽሐፉ ሳነበው ይገባችሁ እንደሆነ። ምክንያቱም ትውልዱ እዚህ ያላችሁትን አላውቅም። ቢገባው ኑሮ ይሄ ቦታ ይጨናነቅ ነበረ። የኢትዮጵያ ችግር አልገባውም ገና ለትውልዱ። ወደ መፍትሄው ነው እንጂ ችግሩን ብዙ ጊዜ አወጣ ነው አወረድ ነው ችግሩ ገብቶናል ይባላል። ችግሩን በደንብ ብንረዳው ኑሮ ለመፍትሄ አንዘገይም ነበር። ስለዚህ ምን አለ ጌታችን ኢየሱስ ክርስቶስ? እርስ በርሷ የምትለያይ መንግስት አትጸናም። የማቴዎስ ወንጌል ምዕራፍ 12 ቁጥር 25 እርስ በርሷ የምትለያይ ከተማ ትጠፋለች ትጠፋለች፣ አንድ የምትሆን መንግስት ትጸናለች ትኖራለች። እርስ በርሷ የምትለያይ መንግስት ግን መንግስት ማለት ምን ማለት ነው? ህዝብ ማለት ነው። የሚለያይ ህዝብ ይጠፋል። አሁንም የመለያየቱ ስራ ሲሰራ ኑሮ ነው አሁን መታረድ የተጀመረው። በእርግጥ በጣም አሳዛኝ ነው። ህዝብ ሲያልቅ ነው የኖረ፣ ህዝብ ሲታረድ ነው የኖረ። አሁን ግን በግልጽ በአዋጅ እርቂት ያወጁ መጀመሪያ የመለያየቱን ስራ ሰራን ብለው ነበር። ከዚያ እያንዳንዱን በየተራ በዚህ በኩል በምስራቅ ያለውን ጨፍጭፈው ሲጨርሱ በምዕራቡ ያለው ዝም ብሎ ይጠብቃቸዋል። ያን ጨርሰው ወደዚያ ይዞራሉ።
ያንጨርሰው ወደ ሰሜን ያንጨርሰው ወደ ሌላ እያሉ በየተራ ለመጨረስ ነበር። ነገር ግን እግዚአብሔር ምንምኛ የሚበጀንን ሲነግረን አንፈልግም ብንልም እርሱ ስሙ የተጠራባት ሀገር ስለሆነች ስላልተዋት ቀርጸናቸዋል። የኛ ናቸው የተባሉ ህፃናትን አስነስቶ ኢትዮጵያ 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 አንድነት አንድነት እንዲሉ አደረጋቸው። አንደበት ሰጣቸው። የመሆራኑ አንደበት ተዘግቶ ድንጋዮችን አናገረ እግዚአብሔር ስለ ኢትዮጵያ። ስለዚህ ወገኖች የሚበጀን ነገር ሁሉ በእጃችን ነው ያለ። እሱን በተግባር ይያዋል እርዳን ጨምርልን ተበብንለው እግዚአብሔር የማይረዳ አምላክ አይደለም። እስመሷ የምትለያይ መንግስት ተጠፋለሽ ብሏል። ተለያይተን እንጥፋ ካልን ምርጫው የኛ ነው። አንድ ሆነን እንዳን ካል ምርጫው የኛ ነው። እግዚአብሔር የሚለን ይሄንን ነው። አንድ ሆኑ፣ ተባበሩ፣ ትድናላችሁ፣ ትለማላችሁ፣ ታድጋላችሁ፣ ትበለጽጋላችሁ። እንለያያለን የምትሉ ከሆነ የነጠለ ተኩላ እያንዳንዱን በግ በልቶ ይጨርሰዋል። መፍትሄው በእጃችን ነው። መፍትሄው እንድንጠቀምበት እግዚአብሔር ይርዳል። ከሌላ መፍትሄ አንጠብቅ። የእኛን ድርሻ ሁሉ በእግዚአብሔር ላይ አንጣለው። ከአሜሪካ ከእንግሊዝ ከምን ከምን መፍትሄ ብንፈልግ እጃችን አጣምረ ችግራችን ማንቋጠረውና ነው ማን የሚፈታልን? ስለዚህ ይልቁንስ ሲሪየስሊ ችግራችንን ተገንዝበን ወስደን ለመፍትሄው ቶሎ እንንቀሳቀስ። ጨርሰን ሳንጠፋ ኢትዮጵያ የለችም ተበልጣልቃለች። እግዚአብሔር አምላክ ይህንን ዘመን ይሄ ዘመን ይሄ ሁሉ ችግራችን ከትከሻችን ላይ ወርዶ ህዝባችን በሐዘን በማቅፋንታ ጋቢ ለብሶ በልቅሶ በእንባ ፋንታ ሳቅ ፈገግታ የሚያገኝበት የተባረከ ዘመን እንዲሆን ቅዱስ ፈቃዱ ይሆንልን። ይህንን አሁን አዲስ የምንይዘውን ዘመን በልዩ የምናስታውሰው ዘመን ለኢትዮጵያ ለኢትዮጵያውያን የሚበጅ ነገር አንጥቶ በልዩ ሁኔታ 2009 ይሄንን ሁሉ በረከት ጸጋ አረድኤት ያገኘንበት ዘመን እያለ ምን እናስታውሰው ዘመን ያድርግልን። እግዚአብሔር ከሁላችሁ ጋር ይሁን።